ክስ ጣበቃ ቆማ ነበር ልጅቷ ከዛ እኔም አንድ አመት ወነኝ እዚ ከሷ ጋር እንትር ይያልኩኝ ይሄ ነገር ለምን ገስታውስ ለምን አልገባም ብዬ ከዛ ገስታውስ ገባሁኝ ጥቅምት መጨረሻ ላይ ነበር ይገባውት ከዛ ገባው ልክስ ገባ እንደዚህ ወረቀቶቼን በቦርሳዬስ ነበር እንትር ያልኩትና አንቺ አስቴር መሰለ ጋሻይነሽ አለኝ አው እግዚአብሔር ሰው ትክክል ነው አልኩኝ ከዛ ሰ አይናለም ማናት አለኝ አይናለም ከሳሽናት እግዚአብሔር ሰው ከሳሽናት እና እቺ ልጅ ነኝ ብላ ነው የመጣቸው ፍርድ ቤትም ይኸው ከሷ ጋር እየተካሰስኩ አንድ አመት ሆነኝ ግን እኔ እዚህ የመጣሁበት ምክንያት እቺ ልጅ ከሆነች እውነት ነው ሀቃላት ሀቋን ታግኝ ግን ውሸትም ከሆነ ምንም ይሁን እግዚአብሔር አንተ ተናገር እኔ ፍርድ ቤት መመላለስ በጣም ነው የከበደኝና እግዚአብሔር ወይ አንተ እውነቱን ተናገር እግዚአብሔር ጣልቃ ይግባ ብዬ ለእግዚአብሔር ሰው እንትራልኩኝ ከዛን እግዚአብሔርም የእግዚአብሔር ሰው አይናለም የምትባል ሴት ያባትሽ ልጅ አይደለችም እሷ አጭበርባሪ ናት እንደገና ደግሞ ከኋላዋ ሰው አላት ክሱን ቀጥ የሚል ሰው አላት አለኝ እግዚአብሔር ሰው ከዛን እግዚአብሔር አንተ ጣልቃ ግባ በነገሮች እኔ ከብዶኛል ብዬ ይሄንን ብቻ ነው ተናግሬ የወጣሁት ከዛን ወጣው እንደገና እዛ ፍርድ ቤት እኮ የቀጠረው ቀን እዛ ፍርድ ቤት የነበረው የመጀመሪያ ፍርድ ቤት እዛ ቢላቴ ዙሪያ የሚባልበት ነው ከዛን እዛ ሲሄድ የመጀመሪያ ውሳኔ እንትራልኩኝ አገኘውኝ እኔ ከዛ እንደገና ጣበቃዋ ይግባኝ ጠይቆ እዚ ከፍተኛ ፍርድ ቤት አዋሳ መጣ ከዛ ሲመጣ አሁንም እንደገና በቃ እኔን በጣም እንትራለኝ ያው ፍርድ ቤት መመላለስ ያለው ነገር ሁሉም ሰው ያቃል ውጣው ረድ ነው እንደገና እኔ ሲቀጥል እዚ አይደለም ነዋሪነቴ አዲስ አበባ ነው የምኖረው እና የጉዳይ እንደዚህ ሆነ ሲባል ነው ለዚህ ጉዳይ እዚ የመጣው እዚም ያው ቤተሰብ ጋር ነው አርፌ ቤተሰብ እንትር ያልኩኝ ነው ይሄንን ጉዳዩን እንትር ብለው መከታተለው ከዛን እዚ ከፍተኛ ፍርድ ቤት አሁንም እየተመላለስን ያለ መጨረሻ ላይ የሆነ ሰው ከከፍተኛ ፍርድ ቤት ደውሎልኝ ዳኞቹ ጉቦ ብር ፈልጓልና ብር እንድትሰጪ ተባለ ከዛ ሲባል እንዴት እንደዚህ ሆናል እግዚአብሔር ገስታውስ ገብቻለሁ ቃልም አውጥቶልኛል እግዚአብሔር አንተ ጣልቃ ግባ እኔ ጉቦ እንዴት ነው የምሰጣው አልኩና ከዛን አጋጣሚ ገስታውስ እንገባ ለነበረ ሰው በጠቅላላ ስልክ ቁጥር ሰጥተውን ነበር እሱ እስራኤል ከዛ ለምን አልደውልም ብዬ ከዛ ስልክ ደወልኩ በጣም ተጨንቄና በጣም ያለቀስኩ ነበር ብር ከየት አምጥቼ ነው መከፍለው ይያልኩኝ ከዛን እግዚአብሔር ይመስገን እግዚአብሔር ሰውም ስልኩን አነሳልኝ ተጨንቄ ያለው በፍርድ ቤት ኬዝ እግዚአብሔር ወይ ተናግረኛ ላሁንም ጣልቃ ግባ እኔ ሀቄ ነው መፈልገው የሷንም ሀቅ አልፈለኩኝም አልኩ ከዛን እግዚአብሔር ሰው በስልክ አገለገለ እግዚአብሔር ይመስገን ምንም ብር ሳልከፍል ምንም ነገር ሳልሆን ሁለተኛ እዚህኛው ከፍተኛ ፍርድ ቤት የነበረው አሁንም ውሳኔው ለኔ ተወሰነልኝ እልልታችሁ ጽብጽባችሁ ለናዝረቱ ለኢየሱስ ከተወሰነ የካቲት 29 ነበርና የተወሰነው አሁንም ጠበቃው ዋጋ አስከፍላታ አለኝ አለቃትም እንደገና ዞን ሄዳለሁ አሁንም ይግባኝ ጠይቃለሁ ያለ ነውና ያው የእግዚአብሔር ሰው እልልታ ለናዝረቱ ለኢየሱስ አምጭስቲ ይሄ መዝገብ እንዴ ነው የሚሆነው ድጋሚ አይንቀሳቀስም አሜን አሜን ሰይ አሜን ሂጂ ለጌታ ክብር ለልታ እስ ሰይ ይገባሃል ለልታ አመኘ ኤዋልከደኝ በሌላ ለናገር የሆነ ለወንድሟ ነው የሆነውና ድንገት የመኪና አደጋ በወንድሜ ላይ ደረሳለችኝ ድንገት የመኪና አደጋ ደረሰና ወደ ሆስፒታል ቀባ ክርስቲያን ወላይታ ሶዶ ክርስቲያን ሆስፒታል ገባ እዛ በገባበት ሰዓት ላይ ከባድ አዋጅ ከዶክተሮች ወጣ እንደዚህ የሚል ሁለቱም እግሩ መቆረጥ አለበት የሚባል አዋጅ ወጣ በዚህ ሰዓት እናቴ በጣም አዘነች መላ ቤተሰብ በጣም አዘነን እናቴ ድንገት አንድ ነገር ተናገረች አንድ ወዳጅ አለኝ አንድ ወዳጅ ጋር ደርሼ እመጣለሁ እስከዛ ልጄን እግሩን እንዳትቆርጡ አልኩኝ አለች እሺ አሉኝ ቀጥ ብዬ ወደ ገስታው ስመጣው የእግዚአብሔር ሰው እንደዚህ አለኝ ክርስቲያን ሆስፒታል ላይ የተቀመጠ አንድ ወጣት አዋይ ተገልብጧል እግሩ አይቆረጥም አለኝ ወይኔ ወበርገትየ ክበራ ባባ አላተሳሬ ግራ
ካያለ ይማንነቴ አርተን ሳመልክ እጆቻቱር ገፈርጉና ድልድል ይሸተኛል ማሸነፍ ማሸነፍ ይሄንን ተራራ ሜዳርጌው ልነው ጌታ ክብራችሁ ቁጭ በሉ። በጣም ይገርማል። ጸግሽ እኮ እንደዚህ ነው። አንድ ወዳጅ አለኝ ዘመዴ ጋር ደርሼ ልምጣ አለች አለኝ። ዶክተሮቹን እንዳትቆርጡ የልጄን እግር መጣለው አልኩኝና አለችና ወጣች አለ። የት እንደምትሄድ እኛ እናቅም ነበር አለች። ወደ ገስታውስ መጣች። የእግዚአብሔር ሰው እንደዚህ አለ፣ ምንም ሳይናገር አንድ ወጣት አለ ክርስቲያን ለየተኛ እግሩ አይቆረጥም አለ። አሜን ብላ ሄደች። እዛ ስትደርስ አዋጁ ተገልብጧል። ወይኔ በዚህ አጋጣሚ ልናገርብህ፣ በሕይወት ላይ የታወጀ በጤና ላይ የተነገረ ያ አዋጅ በኢየሱስ ስም ተገልብጧል። ረድገምና አሜን በላይ ተገልብጧል። እንደዚህ አለችኝ። ሄደ ተመልሳ ስትሄድ አዋጁ ተገልብጦ ትላንትና ይቆረጣል የተባለው እግር ሳይቆረጥ ቀርቶ ዛሬ በሁለት እግሩ ይሄዳል። ለጌታ ክብር አምጣው። እናቴ እግዚአብሔር አምላክ ድንቅ አድርጎልሻል። ወንድምሽን ከሁለት እግሩ ከመቆረጥ እግዚአብሔር አድኖታልና ይህንን ላደረገልሽ ጌታ ደግሞ በተለያየ በኦቶና በክርስቲያን በተለያየ ሆስፒታል ኢትዮጵያ ውስጥ ባሉ በተላላቅ ሆስፒታል ላይ የተቀመጡ ተቸግረው የተቀመጡ መፍትሄ ያጡ ሰዎች አሉና ለነሱ ሰዎች የምታስተላልፊው መልእክት አለ? አዎ አለ። እግዚአብሔር ማዳን እዚ አለና ኑና ተፈወሱ። መዳን እዚ አለ። መድኃኒት እዚ አለ። ማስታገሻ አይል ማርፌ አያስፈልግም። እግዚአብሔር ማርፌ እዚ ነውና ኑ ተፈወሱ። ለጌታ ክብር ለልታ። በስተመጨረሻ ይሄንን ላደረገልሽ ጌታ ምን ትያለሽ? እኔ በልብ አመሰግናለሁ። ሐዋርያው በጣም አመሰግናለሁ፣ አከብራለሁ። ወዳጄ ነው፣ ወንድሜ ነው፣ አባቴ ነው። አሁንም ጸልይ፣ ያለው ነገር እንድንፈጽም ጸልይ ይላለሁ። ለጌታ ክብር አምጡ። መስከረም ይባላል። ያነልኝ ልጄ ታሞ ነበር። እዚህ የመጣሁት አንድ ወር ይሆናል። እዚህ ገስታውስ በጣም ታሞ ከጆሮ ነምግል የፈሰሰ ነበር እንደ ውሃ። ሳሎን በጣም ያስቸግሮን በቃ ተኝተን አናግም። አኪም በትን ወስተም በቃ ምንም አዳኒት አላገኘንም። እዚህ መጣውና ገስታውስ ገብቼ ልጄ ምግብም አይበላም ነበር። በቃ በጣም ተስፋ የቀረጥኩት እዚህ መጥቼ ልጄ ተፈውሶ ጆሮም ቆሞ እሱም ደግሞ ተፈውሶ ማይበላ ልጅ ፈሳሽ ነገር ምንም አይቀምስን በልቶ ጠጥቶ አሁን ጤናማ ልጅ ይዤ ቆሚያለሁ። ለጌታ ክብር ጨብጨባ አለልታ። እሷ ስለምትፈራ ነው እንደዚህ ነው ቀደም ያለችኝ። አንድ አመት ከ ልጁ አንድ አመት ከአራት ወር ልጅ ነው። አንድ አመት ከአራት ወር ከጆሮ ደም ይፈሳል፣ ውሃ ይፈሳል። ከዚህ የተነሳ ምግብ አይበላም፣ ይሄ አይበላም፣ ይጨነቃል፣ ጡትም አይጠባም። ከዛ በኋላ አኪም ቤት ሄደን ምን መፍትሄ የለም አሉኝ። ከዛ በኋላ ገስታውስ መጣው ዘይት ረጨና ተፈውሷል። ይሄ ልጅ ተመሰክራለሽ አለኝ። አሜን ብዬ ሄድኩኝ። አንድ ቀን አልወልኩም ከዚህ ግቢ ስወጣ ልጅ ተፈውሶ መብላት ጀመረ። አሁን ጤነኛ ልጅ ይዤ በፊታችሁ ቆሚያለሁ ትላለች። ደስ ያለው ሰው ለጌታ ክብር ጭብጨባ አለልታ።